እንዴት አደራችሁ? ሰላም ነው? እንዴት ናችሁ? ሲስተር አስናቀች ደባሱ ባላለሁኝ። በሙያዬ ነርስ ነኝ። 15 አመት በላይ የነርስ አገልግሎትን ሰርቻለሁ። ዛሬ እንግዲህ ከእናንተ ጋር የተገናኘ ነው የነርስ ውሎን ምን እንደሚመስል ለማየት ነው። እንግዲህ የነርስ ውሎ ስንል በጣም ብዙ የነርስ ስራዎች አሉ። ከነዛ ውስጥ ታካሚዎችን መጎብኘት አለ፣ የታካሚዎችን መድኃኒት መስጠት፣ የታካሚዎች የታዘዙላቸውን ፕሮሲጀሮች መስራት፣ ለታካሚዎች የሚያስፈልግ ትምህርት መስጠት፣ ታካሚዎችን የነርስ ኬር የምንለው አለ፣ እሱን መስጠት ሊሆን ይችላል። ብዙ አይነት የነርስ አክቲቪቲ ነው ያሉት። እንግዲህ በአጋጣሚ ይሄ ሳምንት የነርሶች ሳምንት ይባላል። ሜይ 12 ነው የነርሶች ቀን የተከበረው እና ሳምንቱ የነርሶች ሳምንት ተብሎ ነው የሚጠራው እና የዛሬ የነርስ ውሏችን የሚሆነው ታካሚ አንድ ታካሚ ያለችን በኦፕራሲዮን የወለደች ለእሷ አገልግሎት በመስጠት ነው ቀናችን የምንጀምረው። የታካሚያችን ስም መሰረት ይባላል። እሷን አገልግሎት በመስጠት ቀናችን እንጀምራለን። ተመልካቾቻችን አብራችሁን ሁኑ። እንዴት አደረሽ? እንዴት ናችሁ? ሰላም አደራችሁ? ቤቢ ደህና ነው? አንቺስ እንዴት ነሽ? ሁሉ ሰላም? እንደሚታወቀው የነርስ ስራ በጣም ብዙ ስራ ነው የምትሰራው። ታካሚዎቿን መጎብኘት ነው። ያደሩ ታካሚዎች ከነበሩ ትላንትና ያሉ ታካሚዎች ከነበሩ ትላንትና ወደ ነበሩ ትላንትናም ካልነበሩ ዛሬ ያለው ምን ይመስላል የሚለውን ዋርዷን ለመጎብኘት ነው ነርስ መጀመሪያ ወደ ስራው የምትገባው እና ዋርዷን ስትጎበኝ ያለው ሁኔታ ምን ይመስላል፣ በጣም የታመመ ሰው አለ ወይ፣ የደከመ ሰው አለ ወይ የሚለውን ካየች በኋላ የህመም ደረጃቸውን አየት አድርጋ ጎብኝታ ችግራቸውን ካወቀች ከለየች በኋላ ወደ ስራው ነው የምትሰማራው። የሚያስፈልጋትን መሳሪያ ታመጣለች። የታዘዙ መድኃኒቶች ካሉ፣ የታዘዙላት የሚሰሩ ፕሮሲጀሮች ካሉ ትለያለች። ከለየች በኋላ የሚሰሩትን ስራዎች፣ ሜዲኬሽን መስጠት ካለባት ሜዲኬሽን ትሰጣለች። ከማንም በላይ ነርስ ናት አስፈላጊ፣ ለፔሽንቶች አስፈላጊ ሰውና የሚያስፈልጋቸውን እያንዳንዱ ነገር ስታከናውን ነው የምትውለው። ስራው አድካሚ ቢሆንም ብዙ መቆም የሚፈልግ ቢሆንም ብዙ ከፔሽንት ጋር አብሮ መሆን የሚያስፈልግ ቢሆንም ነገር ግን ደስም ይላል። ደግሞ ሰዎችን እየረዳን ሰዎችን እያገለገልን የሚያስፈልጋቸውን ነገር እያደረግን ስናልፍ የእኛን አስፈላጊነት ለሰዎች ምን ያህል አስፈላጊ እንደሆነ እያወቅን ስለምንሄድ ደስ ብሎን ነው የምንውለው። ድካሙ እንዳለ ሆኖ ማለት ነው። ሰዎች በጣም ከባድ ነው ብለን የምንላቸው ሁኔታዎች ታካሚዎችን አስፈላጊውን አገልግሎት ሰጠናቸው፣ የሚጠበቅብንን ነገር ሁሉ አድርገን ረድተን በሽተኞቻችን ሳይድኑልን ሲቀሩ፣ የሚጠበቀውን ውጤት ሳይመጣ ሲቀር፣ ታክመው ድነው ወደ ቤተሰቦቻቸው ይገባሉ ብለን የምንጠብቃቸው ታካሚዎቻችን ሳይድኑልን ሲቀሩ፣ ያ በጣም ሀዘን እንዲሰማን ኤግዞስት እንድናረግ ያደርገናል። ዛሬ እንግዲህ እንዳያችሁት የመጣችሁትም እናንተ የቀን ውሏችንን ምን እንደሚመስል ለማየት ስለሆነ የመጣችሁት። አሁን መጀመሪያ የሚያስፈልጋትን መረጃ ወስጃለሁ። ጠዋት መድኃኒቷን ወስዳለች ታካሚያችን። የእሷን ሁኔታ ያየኋቸውን ዳታዎች ወደ ኮምፒውተር አስገባለሁኝ ማለት ነው። እንግዲህ እንደምታዩት ከሚያስፈልጋትን መድኃኒት ከሰጠሁኝ የሚያስፈልጋትን የሕክምና መረጃ ከያዝኩኝ በኋላ ምጥቼ እኛ ጋር የኛ ተቋም የኤሌክትሪካል ሲስተም አፕላይ ስላደረገ መረጃዎቿን በሙሉ የወሰደችውን መረጃ የተሰጣትን መድኃኒት ያላትን የጤና ሁኔታ አምጥቼ ወደ ኮምፒውተር አስገብቻለሁ ማለት ነው። የተጋነነ ገጠመኝ የለኝም። ነገር ግን እንደ ባለሙያ ከተወሰነ ጊዜ አመት በፊት በስራ ላይ እያለን አንድ ፔሽንት አረፈ እና ወደ ማረፊያ ክፍል ሞርግ ይባላል፣ ወደ ማረፊያ ክፍል ይዤው እየሄድኩኝ እያለው ሊፍት መሀል ላይ ቆመ እና በአጋጣሚ ሌሊት ነው፣ ወደ 9 ሰዓት ከምናምን አካባቢ ነው ሰዓቱ። ማንም ባለሙያ የሊፍት ባለሙያዎች አልነበሩም። እነሱ ተጠርተው ከሌላ ከጥቁር አንበሳ ሆስፒታል ይመስለኛል ተጠርተው መጠው ሊፍቱ እስኪከፈት ድረስ በህይወት ከሌለ ታካሚ ሰው ጋራ ረዥም ሰዓት አሳልፍ ያለው እና ያ የተጨነኩትን ጭንቀት የነበረውን ሁኔታ አረሳውም።
ደስ ይለኛል ነርስ መሆን የምለው ነገር ከታካሚ ጋር ያለኝ ፍቅር ነው። አንድ ታካሚ ታሞ ሲድን የምናየው ፊት የምናየው የቤተሰብ እርካታ እሱ ነው ለኛ ፍቅራችን ደስታችን። እንዴት አርተሽ? ሰላም እንዴት ነሽ? ሰላም ነው? መዋለጃ ምን ፈለግሽ? መሰረት የምትባል ባሰጃሮ ደርች። እሺ፣ እዛችኛው አምጫ ዳረኛዋ ክፍል። እሺ እንግዲህ ተመልካቾቻችን የነርስ ውሎ ዛሬ ይሄንን ይመስል ነበረ። አት እንዴት አገልግሎት እንደሚሰጥ እናሳይ። የምክር አገልግሎት ስንሰጥ ሌሎችንም ስራዎች ስናከናውን ያያችሁትን ይመስል ነበረ የዛሬ ቀን ውሏችን።